እንግዲህ ሄዶ ይማር የነበረው ማታ ማታ ነው። ወደ ክርስቶስ ማህበር ለመቀላቀል መግቢያ በሩ ጥምቀት እንደሆነ ነገረው ማለት ነው። እንዴት ከእናት ከአባታችን ልንወለድ ቻልን? በሞቱ እንተባበረዋለን፣ በትንሳኤውም ደግሞ እንመስለዋለን። ቅዱስ ጳውሎስ እንደሚነግረን በጥምቀት ካለን ዝምድና ውጭ የሚኖረን ሌላው ዝምድና የእውነት ዝምድና አይደለም ይላል። እንግዲህ እኛ በጥምቀት የትኛው ልደት ነው ልጅነት ነው የምናገኘው? ከመንፈስ የሆነው ልጅነት ነው የምናገኘው። ክርስቶስን እንለብሰዋለን፣ የእሱ አካል እንሆናለን፣ እጁ ሆነናል ባለን። ያኛውማ አዳም መሬት አንተው ተገብ ውስጥ መሬት ለአንተ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ፣ ማንም ተነስቶ ላጥምቅ ማለት አይችልም። ነፍሳችን ያልተለየችን ነገር ግን ጸጋ እግዚአብሔር የተለየን ረድኤተ እግዚአብሔር የተለየን ጠብቆተ እግዚአብሔር የተለየን በድኖች እንሆናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስቀድሜ ለኖቲያቴ ሚዲያ ቤተሰቦች በጠቅላላ እንኳን ለሰባተኛው ሳምንት አብይ ጾም አደረሰን አደረሳችሁ ማለት እወዳለሁ። እንግዲህ ሳምንቱ እንደገለጽኩት ሰባተኛ ሳምንት ነው። መታሰቢያነቱ ለኒቆዲሞስ ተሰጥቷል። ኒቆዲሞስ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ታሪኩ ተጽፎለት የምናገኘው አባት ነው። ይኸውም ማታ ማታ ወደ ጌታ እየሄደ ጌታ ይገኝበት የነበረበት ስፍራ እየሄደ ይማር የነበረ ሰው ነው። መጽሐፉ ሲጀምር የአይሁድ አለቃቸው ኒቆዲሞስ የሚባል ሰው ነበረ ብሎ ይጀምራል ቅዱስ ያሬድ። ከዚህ ንባብ ላይ ወስዶ ሳምንቱን ኒቆዲሞስ ብሎ ሰይሞታል ማለት ነው። መጽሐፉ እንደሚናገረው ኒቆዲሞስ የአይሁድ አለቃ ነው። በዛ ዘመን እልቅናም የነበረው አለቅነትም የነበረው ሀብትም የነበረው ስልጣንም የነበረው ሰው ነበረ ይላሉ ሊቃውንት። እንግዲህ ሄዶ ይማር የነበረው ማታ ማታ ነው። ለምን ማታ ሄዶ ይማር ነበረ የተባለ እንደሆነ ሁለት ነገር ትርጓሚያችን ላይ ይነሳል። አንደኛው አይሁድ ትምህርት አልገባለትም እንዴ እስካሁን ብለው ይተቹኛል የሚል ፍራቻ፣ ይኸውም ደግሞ ከክንቱ ውዳሴ የሚመጣ ማለት ነው። ሁለተኛው ደግሞ ከክርስቶስ ጋር ያበረ ከእርሱ ጋር የተገኘ ወይ ደግሞ እሱን የተቀበለ ሰው ከምኩራባችን እናስወጣለን ብለው ተናግረው ስለነበረ ከአይሁድ ሕብረት ይልቁንም ደግሞ ከስልጣኔ እንቀላለው የሚል ስጋት ይዞት እንደነበረ ትርጓሚያችን ላይ ይነሳል። እንግዲህ ከንቱ ውዳሴ ምን ያህል አጥፊ እንደሆነ ከትህትና እንደሚያራቁት ይልቁንም ደግሞ ክርስቲያናዊ ባህሪን እንደሚያሳጣ ፍጹም ኢ መንፈሳዊ የሆነ አይነት ስብዕና ወይ ማንነት እንደሆነ መረዳት እንችላለን። ምክንያቱም ልትፈራው የማይገባውን ነገር እንድትፈራው፣ ልትገልጠው ልትመሰክርለት የሚገባውን ነገር እንዳትመሰክር፣ እንድትደበቅ፣ ራስን እንድትሰውር፣ ይልቁንም ደግሞ ሰዎች ባልሆንከው ነገር ነው ብለው አቦ አቦ እንዲሉህ መፈለግ በእርሱም ደግሞ የረካህ ፍትወትህን የምታስታምምበት አይነት ማንነት የሚገለጥበት ነው ከንቱ ውዳሴ። ስለዚህ እንደተባለው መጽሐፉ እንደሚነግረን ኒቆዲሞስ በዘመኑ ምን ነበረ? ባለስልጣን ነበረ፣ እንደዚሁም ደግሞ አዋቂ ነበረ፣ ባለጸጋም ነበረ። እና አይሁድ ትምህርት አልገባለትም የሚል ጥያቄ በአእምሯቸው እንዳይጫርና እንዳይንቁት አይነት ነው ፍራቸው እንጂ ክርስቶስ በቀንም እግሩ ስር ተቀምጦ ወይ ከዋለበት እየዋለ ካደረበት እያደረ ትምህርቱን ሊቀስም የሚገባው አይነት እንዳልሆነ አድርጎ ማሰብም ፍራቻም አይነት ነገር ነው የወለደው በማታ መሄዱን ማለት ነው። እንደዚሁ ደግሞ ስልጣኑን ስልጣኔን ይነጥቁኛል፣ ከነሱ ህብረት ያስወጡኛል። እንግዲህ ለስልጣንህ ስትል ልትጋፈጠው የሚገባ ልትቀበለው የሚገባ ልትመሰክርለት የሚገባን ጉዳይ እንደሌለ አድርገህ ታልፋለህ ማለት ነው። የሚነግረን ይሄንን ነው። ስለዚህ በሁለት ነገር ያነሱታል ተርጓሚያን።
እንደውም ቅዱስ ዮሐንስ አፈወርቅ አብዝቶ ይተቻዋል በዚህ አይነት አቀራረቡ ማለት ነው። አንደኛ የእምነት ጉድለት አድርጎ ያነሳዋል። ሁለተኛ ደግሞ የኛም ሊቃውንት እንደተረጎሙት ፍራቻ ከፍጹም ፍቅር እጦት ፍራቻ። እንግዲህ መጽሐፍ እንደሚነግረን ፍጹም ፍቅር ፍርሃትን አውጥታ ተጠላለች ይችላል። እንደውም መፍቀሬ ጥበብ ሶሎሞን ማይብዙ ይክላጥ ፎታ ለፍቅር የውሃ ብዛት ፍቅረን ያጠፋት ማለት የተለያየ አይነት አስተሳሰብና የሰዎች ትችት ወይ ደግሞ ይሉኝታ ፍቅርን ለፍቅር ላሳደርክበት ሰው ወይም ደግሞ ለእግዚአብሔርም ያለህን ፍቅር ሊያሳጣህ አይችልም። በየትኛውም አይነት ሁኔታ ውስጥ ሆነህ ስለ እግዚአብሔር ማንነት ተመስክራለህ፣ ክብሩን ትናገራለህ፣ በእርሱ እንደምታምን እንደምትቀበለው ያለ ምንም መሸማቀቅ መሳቀቅ ተመስክራለህ፣ እውነተኛ ፍቅር ከውስጥህ ካለ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ከዚህ ተነስቶ ኒቆዲሞስን በጣም አብዝቶ ይተቸዋል። ይሄ ብቻ አይደለም፣ እንደገና ሲሄድ ራሱ ይዞ የተሄደው ጥያቄ ትምህርት እንዲሰጠው ለትምህርቱ መነሻ ያቀረበውን ጥያቄ እንደ ትችት መነሻ ያደርገዋል ማለት ነው። ምን ብሎ ነው የሚጠይቀው? አንተ ከእግዚአብሔር ተልከህ እንደምታስተምረን እናውቃለን። አንተ የምታደርገውን ምልክት ከእግዚአብሔር ከተላከ ሰው በስተቀረ ሊያደርግ የሚችል ማንም የለም ብሎ ነው የሚጀምረው ማለት ነው። በዚህ አግባብ ቅዱስ ዮሐንስ አፈወርቅ እምነተ ጎደሎ፣ ይልቁንም ደግሞ አውቃለሁ ሰዎችም ደግሞ ታውቃለህ የሚሉት ሆኖ ሳለ እውቀቱ ምን ያህል አናሳና ከምድራዊ አስተሳሰብ ጋር በተለይ ደግሞ የክርስቶስን የባህሪ አምላክነት ባለመረዳት አይነት ታች ደረጃ ላይ እንዳለ አድርጎ ያነሳዋል ኒቆዲሞስን። ስለዚህ በዚህ መልኩ ማንነቱን ልንረዳና ማታ ሄዶ ሊማር የቻለበትን ገፊ ምክንያት በእንደዚህ ልናስቀምጥ እንችላለን። ቀድሞ እንዳነሳሁት እንግዲህ የጠየቀው ምድራዊ ጥያቄ ነው፣ እንዲሁም ደግሞ በአይሁድ አስተሳሰብ ቅኝት ውስጥ ሆኖ ነው የጠየቀው ጥያቄ። ክርስቶስን በትክክለኛ ማንነቱ ባለማወቅ ውስጥ ሆኖ ማለት ነው። እና ምንድን ነው ያለው? መምህር፣ አንተ ከእግዚአብሔር ተልከህ እንደምታስተምረን እናውቃለን፣ ይልቁንም አንተ የምታደርገውን ታምር ከእግዚአብሔር ከተላከ ሰው በስተቀረ ማንም ሊያደርገው አይችልም የሚል ጥያቄያዊ ሀሳብ ነው የሰነዘረው። ነገር ግን ክርስቶስ ለስም አጠራሩ ክብር ይሁንና እርሱ ከጠየቀው ጥያቄ የማይገናኝ ከእርሱ ጥያቄ በብዙ ርቀት ከፍ ያለ እና የረቀቀ ምስጢር ያለው ትምህርትና ማብራሪያ ነው የሰጠው። እርሱ ስለ ማንነቱ ስለ ክርስቶስ ማንነት እንዲነገረው እኔ እኮ እንደዚህ ነኝ እንደዛ ነኝ ብሎ እንዲነግረው አይነት ነበረ ጥያቄው። እርሱ ግን መልሶ ስለ ራሱ ጉዳይ ይልቁንም ደግሞ ስለ መላው ዓለም የድህነት ምስጢር ጉዳይ ነው ያብራራለት። ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀረ የእግዚአብሔር መንግስት ሊያይ አይችልም አለው። ኒቆዲሞስ ግራ ገባው። ምንድን ነው? ምን አይነት ንግግር ነው? የሚል አይነት መንፈስ ያለው ጥያቄ አቀረበ። ይሄ እንዴት ሊሆን ይችላል? ሰው ተመልሶ ከአባቱ አብራክ ከእናቱ ማህፀን ገብቶ ነው እንደገና የሚወለደው ከሸመገለ ካረጀ በኋላ እንዴት ሊሆን ይችላል የሚል ጥያቄ ነው ያቀረበው። አስቀድሞ ልደቱን ነግሮት ነበረ ጌታ። በዚህ ጥያቄው ተነሳና ደግሞ መወለጃውን ጨምሮ አብራራለት። ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ
ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም። እንግዲህ ይህ ኒቆዲሞስ ከተነሳበት ሐሳብ በዛ ዘመን የነበሩት አይሁድ ክርስቶስን ይረዱ ከነበረው ሐሳብ እና አጠቃላይ የእግዚአብሔር ሰው መሆንን ይረዱ ከነበሩበት መረዳት አንጻር ስታየው እጅግ በጣም የረቀቀና የጠለቀ በሰው አስተሳሰብ ሊሆን ይችላል ተብሎ የማይገመት አይነት ትምህርት ነው ከክርስቶስ የመጣው ማለት ነው። ስለዚህ ኒቆዲሞስ የባሰ ግራ መጋባት ውስጥ ነው የገባው። ዳግመኛ መወለድ፣ እንደገና ደግሞ ከውሃ መወለድ ምን አይነት መወለድ ነው አይነት ብዥታ ነው የተፈጠረበት። ስለዚህ ይሄንን ሊያብራራለት ሊተነተንለት ገባ። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ሲል ሚስጥረ ጥምቀትን ለክርስትና ወደ ክርስቶስ ማህበር ለመቀላቀል መግቢያ በሩ ጥምቀት እንደሆነ ነገረው ማለት ነው። እርሱ ራሱ ባለቤቱ በልብ መታሰቡ፣ በቃል መነገሩ፣ በመጻሕፍት መዘከሩ ከፍ ከፍ ይበልና ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም የሚለውን በዚህ በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በሚል ሌላ አይነት የሚመስል መልክ ያለው ትምህርት አስተምሮ እናገኘዋለን። ያመነ የተጠመቀ ይድናል። እንግዲህ ለድህነት መግቢያ በሩ ጥምቀት ነው ማለት ነው። የክርስቶስ ማህበር ህብረት ተካፋይ ለመሆን መግቢያ በሩ ጥምቀት ነው ማለት ነው። ክርስቲያን ለመባል ይሄንን ነው ዳግመኛ ልደት የሚለው ማለት ነው። እንግዲህ የቀደመው ልደት ከእናት ከአባት የሚገኝ አፈራዊ ልደት ነው፣ አዳማዊ ልደት ነው። እሱን ቅዱስ ጳውሎስ የቀድሞ ሰዋችን፣ አሮጌው ሰዋችን ሲለው ይገልጸዋል። እሱም ምንድነው ሂደት ያለው ጊዜ የሚወስድ አድካሚ አይነት ልደት ነው፣ የወንድን ፈቃድ የሚጠይቅ ማለት ነው። እንግዲህ አዳም ከእህቱም ምድር የተገኘ ነው። ሔዋን ከጎኑ ተገኝታለች። እኛ ከእናት ከአባታችን ለመወለድ እንደዚሁ ጊዜ ወስዶብን ነው የተወለድ ነው። ስለዚህ ይሄ ልደት አሮጌው ሰው ብሎ ነው የሚገልጸው መጽሐፍ። ስለዚህ ከዚህ ከአሮጌው ሰውነት ተላቀን ወደ አዲስ ማንነት የምንመጣበት ነው ማለት ነው ጥምቀት። ለዛ ነው ዳግመኛ ልደት ብሎ የሚናገረው። ይሄ ዳግመኛ ልደት እጅግ በጣም ቀላል፣ በቅጽበት ውስጥ የሚከናወን በምናየው ነገር የማናየውን የእግዚአብሔርን የጸጋ ልጅነት የምናገኝበት በጣም ረቂቅ የሆነ ልደት ነው። እንዴት ይሆናል ተብሎ ቢጠየቅ እንዴት አዳም ከእህቱም ምድር ሊገኝ ይችላል ብሎ መጠየቅ ይቻላል። ግን ተገኝቷል አይደል? ሰው ከውሃ እንዴት ሊወለድ ይችላል ብሎ አንድ ሰው ቢጠይቅ እንዴ አዳም እንዴት ከእህቱም ምድር ሊገኝ ቻለ? እንዴት ከእናት ከአባታችን ልንወለድ ቻልን? ችለናል አይደል? በራሷ ሕያውናት ሕይወት የሌላት ምድር አዳምን አስገኝታለች። ስለዚህ በራሱ ውሃ የሌለው ነገር ግን መንፈስ ቅዱስ ያደረበት ማን ነው? በራሱ ሕይወት የሌለው ነገር ግን መንፈስ ቅዱስ ያደረበት ውሃ ልደትን ሊያሰጥ የማይችልበት ምንም አይነት ምክንያት አይኖርም ማለት ነው። ዞሮ ዞሮ ሁለተኛው ልደት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የሚገኝ እሱም ደግሞ ራሱ ባለቤቱ በማእከለ ዮርዳኖስ በዮሐንስ እጅ ተጠምቆ የሰራው ስርዓት ለእኛ በመጠመቅ በማድረግ ስለሆነ መልካምን ነገርም ምንድንበትን መንገድ በማድረግ ስለሆነ ያሳየንና የሰጠን ማለት ነው። ተጠምቆ ስርዓተ ጥምቀትን ሰርቶልናል አስቀድሞ። ከዛ በኋላ በዛ በር ካላለፍን በስተቀረ ድህነትን እንደማናይ የእግዚአብሔር ቤተሰብ መሆን እንደማንችል ነግሮናል ማለት ነው። ይሄንን ትምህርት ነው እንግዲህ እጅግ በጣም አጭር በሆነ ነገር ግን ምስጢሩ
ለአማኝ ግልጽ በሆነ መንገድ ለኒቆዲሞስ የተነገረው ማለት ነው። ጥሩ እንግዲህ በጥምቀት የክርስቶስ አካል ብልቶች መሆንን ገንዘብ እናደርጋለን መጽሐፍ የሚነግረን። እንግዲህ ከጥምቀት ጋር ተያይዞ ቅዱስ ቁርባን አለ። በስንጠመቅ በራሱ ክርስቶሳዊነትን እንላበሳለን። በሞቱ እንተባበራለን፣ በትንሳኤውም ደግሞ እንመስለዋለን። ቅዱስ ጳውሎስ እንደሚነግረን በቤተክርስቲያናችን ስርዓት አንድ አዲስ አማኝ ሲጠመቅ በተዘጋጀው ጸሎት በተደረገበት ማየገቦ ብቅ ጥልቅ እንዲደረግ ታዛለች ቤተክርስቲያን። በዛ መንገድ ነው ስርዓቱ የሚከናወነው። ያ አንዴ ወደ ውስጥ ስንጠልቅ በክርስቶስ በመቃብር ማደሩን ያስታወሰን ነው። ስለዚህ በሞቱ እንመስለዋለን ማለት ነው። በመጠመቃችን ምክንያት ቅዱስ ጳውሎስም እንደዛ ነው የሚናገረው። በመጠመቃችን ምክንያት በሞቱ እንደምንተባበረው በትንሳኤውም ደግሞ እንመስለዋለን ይላል። ስለዚህ ወደ ውስጥ ጥልቅ ስንል ሞቱን በማሰብ የሞቱ ተባባሪ በመሆን፣ ብቅ ስንል ደግሞ ትንሳኤው ነው መተባበራችንን የምንገልጠው ማለት ነው። ስለዚህ በዚህ ሂደት ወደ ክርስቶሳዊ ህብረት እንገባለን ማለት ነው። የቤተ ክርስቲያን አካል ብልቶች እንሆናለን። እንግዲህ የክርስቶሳዊ ህብረት መገለጫዋ ቤተ ክርስቲያን ናት። ቤተ ክርስቲያን የክርስቶስ አካሉ ናት። ክርስቶስ ራስ ሆኖ የሰራት በደሙ የመሰረታት አካሉ ናት ቤተ ክርስቲያን። እንደውም ቅዱስ ጳውሎስ ምን ይላል? እኛ ብዙዎች ስንሆን በክርስቶስ ግን አንድ ነን ይላል። ምክንያቱም አንዳችን ለአንዳችን የአካል ብልቶች እንድንሆን እድል ስለሚሰጠን ማለት ነው። ጥምቀት ክርስቶስ ራስ ነው፣ አካል ቤተ ክርስቲያን ናት ካልን እኛ ደግሞ የክርስቶስ አካል የሆነችቱ የዚች የቤተ ክርስቲያን እጅ፣ እግር፣ አፍንጫ፣ ጆሮ ነን ማለት ነው። እዛ ነው የሚገለጸው። ስለዚህ ህብረታችን፣ ቤተሰባዊነታችን፣ ዝምድናችን የክርስቶስን ግንድነት መሰረት ያደረገ ነው። እንደውም ራሱ ምን ብሏል? አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ ካለ በኋላ ምን አለ? እናንተ ደግሞ ቅርንጫፎች ናችሁ አለ። በእርሱ ግንድነት ላይ ያለን ቅርንጫፎች በእርሱ ራስነት በተሰራችው ቤተ ክርስቲያን አካል ላይ ያለን ብልቶች ነን ማለት ነው እያንዳንዳችን። ስለዚህ በጥምቀት ከተዛመድነው ዝምድና የሚስተካከል ሌላ ዝምድና የለም፣ ሊኖር አይችልም። እንደውም ቅዱስ ዮሐንስ አፈወርቅ በጥምቀት ካለን ዝምድና ውጭ የሚኖረን ሌላው ዝምድና የእውነት ዝምድና አይደለም ይላል። ቅዱስ ዮሐንስ ወንጌሉን ምዕራፍ አንድ ላይ ሲጀምር በመጀመሪያ ቃል ነበረ ብሎ የክርስቶስን የባህሪ አምላክነት ገልጦ ሲያበቃ ብርሃን ብሎ ደግሞ ይገልጠውና ብርሃን ወደ ዓለም መጣ ይላል። ዓለሙ ግን አልተቀበለው፣ ምክንያቱም በጨለማ አይነት አስተሳሰብ ውስጥ ስለነበረ። ጨለማ የሚለው ኃጢአትን ነው። ይህ ብርሃን ወደ ገዛ ወገኖቹ የመጣ ብርሃን ነው። ብርሃን ያለው ክርስቶስ ወደ ገዛ ወገኖቹ መጣ ይላል። ነገር ግን እኚህ ወገኖቹ ያላቸው አይሁድ አልተቀበሉትም። እግዚአብሔርን እናውቃለን ይሉ የነበሩ በዘመኑ በኦሪት ሕግ ማዕቀፍ ውስጥ ነው ምንኖረው ይሉ የነበሩ አይሁድ አልተቀበሉትም። ለተቀበሉት ግን ይልና ቅዱስ ዮሐንስ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እዛ የነኚህ ልደት ደግሞ የሚደንቀው ነገር እነኚህ የእግዚአብሔር ልጆች የተባሉት ልደታቸው ከስጋና ከደም የሆነ አይደለም፣ ከወንድ ፈቃድ የሆነ ልደት አይደለም፣ ከመንፈስ የሆነ እንጂ ብሎ ይገልጣል። እንግዲህ የልደቱን ታላቅነት ከተረዳን
የዝምድናው ጥብቅነት ይገባናል ማለት ነው። ወላጁ እንግዲህ አብራከ መንፈስ ቅዱስ አይደለም እንለው የሰጋን ልደት ስናጣቀስስ የአባት አብራክ የናት ማህፀን የአባት ዘር የናት ደም ይያለን አይደለ? ይሄኛው ግን አብራኩ ማን ነው? መንፈስ ቅዱስ። ከመንፈስ ቅዱስ አብራክ ከማህፀን ዮርዳኖስ ነው እንለው ውሃው በማህፀን አብራኩ ደግሞ መንፈስ ቅዱስ ከዚህ ነው የምንገኘው። ይሄንን ልደት የሚተካከል የለም። እና ይሄ በጣም ረቂቅም ስለሆነ እንደው ለኒቆዲሞስ ሊረዳው እንዲችል አድርጎ ለሱ በአስተሳሰብ በሚመጥልክ ክርስቶስ አምጥቶለታል። ለምሳሌ አለው ንፋስ ከየት ተነስቶ ወዴት እንደሚነፍስ አታውቅም፣ መኖሩን ግን ታውቃለህ፣ ድምፁን ትሰማለህ። ንፋስ ድምፅ አለው፣ ያፏጫል አይደለ? ረቂቅም ቢሆን አካል አለው ንፋስ። እና ከየት ተነስቶ ወዴት እንደሚነፍስ ግን አታውቅም፣ ድምፁም ትሰማለህ። እንደገና ደግሞ ዳሶህ ያልፋል አይደል? አካሉ ይነካሃል ማለት ነው። ዳሶ ሲያልፍ ትረዳለህ መኖሩን። ከመንፈስም የሆነ ልደት እንደዚህ ነው ካለው በኋላ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው አለ። እንግዲህ እኛ በጥምቀት የትኛው ልደት ነው ልጅነት ነው የምናገኘው? ከመንፈስ የሆነው ልጅነት ነው የምናገኘው ማለት ነው። ከስጋ የተገኘው ልደት ግን ከእናት ከአባታችን የተገኘው ልደት ነው። እሱ ቅድም እንዳልኩት ከመሬታዊነትን ነው የሚያወርሰን ማለት ነው። ቅዱስ ጳውሎስ አሮጌው ሰው ይህንን አሮጌው ሰውን አውልቀን ጥለን ይላል። በጥምቀት ክርስቶስን ለብሰነዋል። እንደዛ ነው የሚሆነው። ክርስቶስን እንለብሰዋለን፣ የእሱ አካል እንሆናለን፣ እጁ ሆነናል እንኳለን እኮ። በጣም ይገርማል እኮ እግዚአብሔር የሚሰጠን እድል። ታላቅነታችን እኮ ድንቅ ነው እኮ። እጁ እንሆናለን። አካል ብልት ማለት እንደዚህ አይደል? እጅ፣ እግር፣ አይን፣ አፍንጫ፣ ጆሮ ነው እንግዲህ ብልት። ስለዚህ አካሉ የሆነች ቤተ ክርስቲያን ብልት ነን ካልን ይለያል ከስጋ ልደት። ነገር ግን አስተሳሰባችን ከስጋዊ አስተሳሰብ ጋር ከተሰፋና አይደለም ሳንጠምቅ ተጠምቀን ጭምር ስጋዊ እና ደማዊ ዘራችንን እያጣቀስን ምንቆጥር ከሆነ ለዛ ዝምድና የምናደላና ያ የሚናፍቀን ወደዛ የምናዘነብል ከሆነ ልደታችን ምን አድርገነዋል ማለት ነው? ስጋዊ አድርገነዋል ማለት ነው። ከስጋ የተወለደ ስጋ ነው። ስለዚህ አሁን እንደምናየው በአርባ በሰማንያ ከቤተክርስቲያን የእግዚአብሔር ልጅነት ካገኘን በኋላ ምን እንቆጥራለን? አጥንት እንቆጥራለን፣ ደም እንጨላለፋለን አይደል? ይሄ ከስጋ የተወለደ አስተሳሰባችን የፈጠረብን ነው። ለዛ ስላልላን ነው። የጥምቀት ልጅነት ጥልቀቱን አልተረዳ ነው ወይ ደግሞ ተረድተን ንቀን አቃለነዋል። ይህንን ልጅነት በዚህ ልጅነት ያገኘነውን ጸጋ መክሊት ቀብረነዋል ወይ ቸል ብለን ጥለነዋል። በዛ ምክንያት ለስጋ ልደታችን እናደላለን። እንግዲህ እነኛ አለ ቅዱስ ዮሐንስ በወንጌሉ ላይ የእግዚአብሔር ልጆች የተባሉት ልደታቸው የምንድን ነው አለ? የመንፈስ ልደት ነው። ከስጋና ከደም የተገኙ አይደሉም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ይሄንን ዝምድና የሚያክል እውነትነት ያለው ምንም አይነት ስጋዊ ዝምድና የለም ብሎ የሚናገረው ማለት ነው። ለእኔ በጥምቀት ከሚዛመደኝ ዘመዴ የበለጠ ሊሆን የሚችል ሌላ ዘመድ የለኝም ማለት ነው። ቅድሚያ ስለ ዝምድና ሳስብ እንደ ክርስቲያን የሚመጣብኝ በጥምቀት የተዛመደኝ ዘመዴ ነው ማለት ነው። ያኛውማ ኦ አዳም መሬት አንተው ተገብ ውስጥ መሬት አዳም ሆይ አንተ መሬት ነበርክ ወደ መሬት ትገባለህ የተባለው እኮ ነው አሮጌው ሰው ማለት ነው። እርግጥ ያው መሬታዊ ስትሆን አስተሳሰብህም ዝቅ ያለ ነው፣ ያዘነበል፣ ወደታች ነው የምታየው። ለዚህም ነው በቁራሽ መሬት የምንባለው። ምክንያት ወደታች ነው የምታየው፣ የላዩ አይታሰብህም፣ ይርቅብሃል። አልደርስበትም ብለህ እንግዲህ ያው ያላየነው ነገር እንደሌለ አምነን የለ በፍልስፍናችን በትምህርታችን
ያላየነው ነገር የለም ነው አይደል ሜለው ሳይንስ? ስለዚህ ያላየናትም መንግስተ ሰማያትን ያላየነውም እግዚአብሔርን የለም አይነት ነገር ነው እንግዲህ። ስለዚህ የኛ አድል ፈንታ ጽዋተርታ የት ነው? እዚህ አዳማዊነት ላይ ነው፣ መሬታዊነት ላይ ነው ማለት ነው። ስለዚህ የሚያሳስበን የቁራሽ መሬት የአፈርነታችን ጉዳይ ነው። አፈራፈር ነው የምንለው ማለት ነው። ስለዚህ ህብረቱ እንደዚህ በቀላሉ የሚገለጥም አይደለም። ዞሮ ዞሮ እጅግ በጣም ጥልቅ ጥብቅ የሆነ ልትሽረው ማትችል ምናልባት በኃጢአትና የመንፈስ ቅዱስን ጸጋ በማቃለል ከዚህ ህብረት ልውጣ ብለህ አፈንግጠህ ካልወጣህ በስተቀረ ልታጣው ማትችል ልጅነት ነው። ስለዚህ እንደውም በዚህ የምናገኘው ልጅነት ምን ያስብለናል? የእግዚአብሔር ልጆች ያስብለናል። ራሱ ባለቤቱ ምን ብሏል? ከዚህ በኋላ ባሮች አልላችሁም ልጆች እንጂ ብሏል። ወደ ራሱ አቅርቦናል ማለት ነው። የእግዚአብሔርን መንግስት መውረስ ብቻ አይደለም የእሱ ልጆች ተብለናል። ስለዚህ ይሄንን ትምህርት ነው ለኒቆዲሞስ ያብራራለት። ጥሩ እንግዲህ ሚስጥረ ጥምቀትን ለመከወን ሚስጥረ ክህነት ግዴታ ነው። ክህነት ደግሞ ከየት መጣ ከተባለ ሰጪው ባለቤቱ ራሱ ነው። እንዴት ሰጠ? አንድ ጊዜ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ተጽፎ እንደምናገኘው የሰው ልጅ ማን ይሉታል ብሎ ጠየቀ፣ ደቀ መዛሙርቱን ጠየቃቸው። አንዱ ኤልያስ፣ አንዱ ሙሴ፣ አንዱ ኤርሚያስ፣ ከነቢያት አንዱ ነው። እንደዚህ እያሉ የመሰላቸውን ተናገሩ። ያው ቅርባቸው ባለ ነገር በሚያውቁት ነገር የተወሰኑ ስለነበሩ እንግዲህ የእውቀትም ጉድለት ነበረ ደቀ መዛሙርቱ ላይ ከመንፈስ ቅዱስ ከርደተ መንፈስ ቅዱስ በፊት ማለት ነው። ስለዚህ የመሰላቸውን ተናገሩ። ሊቀ ሐዋርያት ቅዱስ ጴጥሮስ ግን በረከት ጸጋው ይደርብንና ምን አለ? አንተ ውእቱ ወልደ እግዚአብሔር ሕያው አለ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ በባህሪ የምትመስለው በመልክ የምትመስለው በባህሪ የምትተካከለው በክብር የምትተካከለው የእግዚአብሔር አብ የባህሪ ልጁ ነህ ብሎ መሰከረ። ክርስቶስ ምን ብሎ መለሰለት? አንተ ጴጥሮስ ነህ አለው። አለት ነህ ማለት ነው። በዚች አለት ላይ ቅድስት ቤተ ክርስቲያኔን እመሰርታታለሁ። የሲኦል ደጆች ሊያጠፏትና ሊያነዋውጿት አይችሉም። ለአንተ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል የሚል ስልጣን፣ የማሰር የመፍታት ስልጣን፣ ስልጣነ ክህነት ማለት ነው። በጴጥሮስ አማካኝነት እስከ ፍጻሜ ዘመን ድረስ የሚዘልቅ ክህነትን ለሰው ልጅ ሰጠ። ይሄ ክህነት እንዲገኝ ያደረገው መሰረቱ እምነት ነው። የማን እምነት? የጴጥሮስ እምነት። አንተ ውእቱ ጴጥሮስ ያለው አንተ ጴጥሮስ ነህ ሲለው በአንተ መሰረትነት ላይ በዚህ በእምነትህ እኔ የባህሪ አምላክ መሆኔን አምነህ በተቀበልክበት እምነት መሰረት ላይ ቅድስት ቤተ ክርስቲያን ተመሰረተች። በዚህ ክርስቶስ ማን ብላ? ቅድመ ዓለም ከአብ ያለ እናት ባህሪ ዘእም ባህሪ አካል ዘእም አካል የተወለደ። እንደዚያ ሲባል በአባቱና በሱ መካከል መቀዳደም የሌለ ዓለምን በመፍጠር አብ ወልደ መንፈስ ቅዱስ አንድ ናቸው። በስም በአካል በግብር ሶስትን በል እንጂ በስልጣን በአገዛዝ በጌትነት በእግዚአብሔርነት አንድ ናቸው። ከነኚህ ሶስት አካላት አንዱ አካላዊ ቃል ወልድ ኢየሱስ ክርስቶስ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ ማህያዊ መጽአ ወአድኀነነ እንዳለው ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ በፈቃድ ልዩነት ስለሌለ በመካከላቸው ወልድ ኢየሱስ ክርስቶስ መጥቶ ከእመቤታችን ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በሰው መካከል ተገኝቷል።
በሰው መካከል ሲገኝ ሩቅ ብእሲ ነው ብለው ሎቱ ሰባት ተሳስተውበታል፣ ተሰነካክለውበታል። ብዙዎች ሲሰነካከሉ ግን ቅዱስ ጴጥሮስ በእምነት ተገለጠ። ይሄንን እምነት ደግሞ አየህ የሰው ፈቃድ ያመጣው ስጋዊ ደማዊ ሐሳብህ አይደለም። ይሄንን የሰጠሃለ የሰማዩ አባቴን ይገልጠል። እግዚአብሔርን ለማመን የእግዚአብሔር ፈቃድ ያስፈልጋል። ምን ብለህ ለምን ስላልክ ብቻ ማመን አትችልም። የእግዚአብሔር እርዳታ፣ የእግዚአብሔር ፈቃድ፣ የእግዚአብሔር አጋዥነትና ገላጭነት ካንተ ፈቃድ ጋር ከነጻ ፈቃድ ጋር ተጨምሮ ነው እምነት የሚመጣው ማለት ነው። ምክንያቱም እምነት ዝም ብሎ ነገር ስላይደለ አቅም የሚጠይቅ ጉልበት የሚጠይቅ ብቃትህ የሚገለጥበት ጉዳይ ስለሆነ እምነት ማታየውን እንድታይ ማትዳስሰውን እንድትዳስስ ማይጨበጠውም ደግሞ እንዲጨበጥህ የሚያስችል እንዲረግጥህ የሚያስችል መሳሪያ ስለሆነ እምነት የማን እርዳታ ያስፈልጋል? የእግዚአብሔር መንፈስ ቅዱስ እርዳታ ያስፈልጋል። ስለዚህ የሰማዩ አባቴን የገለጠል ይሄንን እምነት ራሱ ዞሮ ዞሮ በዚች ርትዕት አስተሳሰብ ላይ እምነት ላይ ቤተ ክርስቲያኔን እመሰርታታለሁ። ከዛ ጋር ደግሞ ምን አለ? ሚስጥረ ክህነት አለ፣ ማሰር መፍታት የሚያስችል ስልጣን ማለት ነው። ስለዚህ ማሰር መፍታት የሚያስችል ስልጣንን በስርዓተ ቤተ ክርስቲያን በቀኖና በዶግማ ቤተ ክርስቲያን አማካኝነት ያገኘ አካል ነው ሚስጥረ ጥምቀትን ሊፈጽም የሚችለው ማለት ነው። ማንም ተነስቶ ላጥምቅ ማለት አይችልም። ስልጣነ ክህነት ያለው ብቻ ሚስጥረ ጥምቀትን መፈጸም ይችላል። የቅስና ስልጣነ ክህነት ያለው ማለት ቄስ የሆነ እሱ ነው ምንድነው ሚስጥረ ጥምቀትን መፈጸም የሚችለው በቤተክርስቲያን ስርዓት መሰረት ማለት ነው። ስለዚህ ለዚህ ነው ቅድስት ቤተክርስቲያን የሚስጥራት ማዕከል ናት። አየ ሰውን የምትሰራበት መንገድ በቤተክርስቲያናችን ሰባት ሚስጥራት ይታወቃሉ። ከነኛ ውስጥ አንጋፋው ሚስጥረ ጥምቀት ነው። አንዱ ደግሞ ሚስጥረ ክህነት ነው። የተሰናሰለ ነው። ክህነት ከሌለ ሌሎቹን አታስባቸውም ማለት ነው። አንዱ ለአንዱ የአንድ ሳንቲም ሁለት ገጽታዎች ብለህ የምትገልጻቸው ማለት ነው። ክህነት በሌለበት ጥምቀት፣ ጥምቀት በሌለበት ክህነት የምታስበው አይደለም። እሱ ባለቤቱ ባወቀበት መንገድ ሐዋርያቱን አጥምቋቸዋል። በሕጽበተ እግር ላይ ተጠምቀዋል ይላሉ ሊቃውንቱ። እዛ ሐዋርያቱ ደግሞ እንደዚሁ የእግዚአብሔር ልጆች በጥምቀት አማካኝነት እንዲወለዱ እያደረጉ በስልጣናቸው እዚህ ደርሷል። አሁንም ደግሞ ካህናቱ ያጠምቃሉ ማለት ነው። ስለዚህ የተያያዘ ነው። የሚስጥራት ማዕከል ናት ቤተ ክርስቲያን። እንደውም አየህ በዚህ አማካኝነት በጥምቀት አማካኝነት በጥምቀትና በክህነት አማካኝነት ወደ ክርስቶስ ህብረት ተሳታፊነት ትገባለህ። ህብረቱን መሳተፍህን ደግሞ የምትገልጥበት ደግሞ አንድ ታላቅ ሚስጥር አለ። ስጋው ደግሞ የቅዱስ አትናሲዎስ ምን ይላል? ቤተክርስቲያን የቁርባን ማህበር ናት ይላል። ወደዚህ ማህበር ደግሞ ትቀላቀላለህ። ከዛ በሚስጥራት አማካኝነት አንተን ከታችኛው ደረጃ ላይ ብድግ እያደረገች ወስዳ ሱታፌ አምላክ ላይ ታደርሰሃለች ቤተክርስቲያን። በዚህ ውስጥ ሁሉ በሚስጥራት ውስጥ ሁሉ ማን አለ? ክህነት አለ። ሚስጥረ ጥምቀት ላይ አለ፣ ሚስጥረ ንስሐ ላይ አለ፣ ሚስጥረ ቁርባን ላይ አለ፣ ሚስጥረ ተክሊል ላይ አለ። የሌለው ሚስጥር ላይ የለም ሚስጥረ ክህነት። እየተሰናሰለ ነው። ከዛ ህብረቱ አየ ስጋው ደግሞ ጋር ሲመጣ ህብረቱ ይገለጣል ማለት ነው። የክርስቶስን ስጋ አየ ነፍስ የተለየው መለኮት የተዋሃደው ስጋና ደም ስትቀበል እኔ በሱ እሱ በእኔ ይኖራል አለ። አካሌ ይሆናል ማለት ነው። ቅድም የተናገር ነው። ይሄ ህብረት ደግሞ በጣም ቦንድድ ነው። በጣም የተሳሰረ ነው። የጠበቀ ነው። አላማው አንድ ስለሆነ እሱም መንግስተ ሰማያት፣ ግቡ አንድ ስለሆነ እሱም ጽድቅ። በዚህ አላማ፣ በዚህ ግብ፣ በዚህ ለዚህ አላማና ግብ የሚያደርሱ ተግባራት አንድነት ላይ ልዩነት ስለሌለ
በጣም ቦንድድ ነው ለግላዊ አስተሳሰብ ለግላዊ አመለካከት ለበታትኖ ገዥና ለያይ አይመችም ማለት ነው። በፍቅር የታሰረ ነው ልዩነት የማይሰበክበት ጥላቻ የሌለበት ህብረቱን በማሰብ ለወንድም መቆርቆር በወንድም ድክመት በወንድም ስንፍና ተገብቶ ለጽድቅ ስራ ያንን ሰው ማጣደፍና ለሱ መጸለይ መነሳሳት የሚገኝበት ህብረት። ስለዚህ አይ ክህነት ስንል ጥምቀት ስንል በጣም ተሰናስለው የሚሄዱ ነገሮች ናቸው። ለዚህ ነው ለሚስጥረ ክህነት ስሱ ይሆን ነው። አይ በዘመናችን ሚስጥረ ክህነት ምን ያህል እንደተራከሰ ከቤትም ከውጭም ያሉት ሚስጥረ ክህነት ላይ ጥርጣሬ እንዲኖረን ካህናት ላይ ካህናትን ጥላቻ እንዲፈጠር ከላይ ከጳጳሱ ጀምሮ እስከ ታች እስከ ዲያቆኑ ድረስ ባለው ደረጃ ክህነት የተቀበሉ ሰዎችን ድንንቅ እንድናቃለን እና ከድህነት በአፋ እንድንሆን አንዳንዶቹ ደግሞ ጭራሽ ካህናቱ እርስ በርሱ ተወጋግዘዋልና ከዚህ በኋላ ክህነት የሚባል ነገር የለም ብለው ከቅዱስ ቁርባን ውጪ ከሚስጥራት ውጪ ለምን ከሚስጥራት ቆጣን ባዶነን ማለት ነው። ከሚስጥራት ቆጣን ስር እንደሌለው ተክለን ማለት ነው። ቀድሞ ነገር መቆምም አንችልም። ያለ ሚስጥራት መኖር አይችልም ክርስቲያን። ነው ዝም ብሎ ስለተከላወሰ ኖሯል ብለህ እንዳትናገር። ምንድነው አለዚህ ማቴዎስ ወንጌል ነው ዮሐንስ ወንጌል ምዕራፍ 8 ላይ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው የተባለላቸው አይነት ሰዎች ማለት ነው። ተንቀሳቃሽ አስከሬኖች ማለት ነው። እንደዛ ነው ምን ሆነ? ነፍሳችን ያልተለየችን ነገር ግን ጸጋ እግዚአብሔር የተለየን ረድኤተ እግዚአብሔር የተለየን ጠብቆተ እግዚአብሔር የተለየን በድኖች እንሆናለን ያለ ሚስጥር ማለት ነው። በሚስጥር አስተታፊ ደግሞ የመለኮት ባህሪ ተካፋይ እስከ መሆን ቅዱስ ጴጥሮስ እንደሚነግረን ማለት ነው። ሄደን ሱታፊ አምላክ ላይ የመለኮት ባህሪ ተካፋይ በዚህ ሁሉ ውስጥ በጥምቀት በር ገብተን ክህነትን ተገና አድርገን ነው ተጠቃሚዎች ምን ሆነው ከእግዚአብሔር ጋር በህብረት ምን ኖረው ማለት ነው። ያቺ የሰማችሁን በራሱ አፍና አላስቀመጠችም። ኒቆዲሞስ ግን አፍኖ አስቀምጦታል። አይ በአምላክነቱ አልተቀበለው። በእምነት ነው እግዚአብሔርን ወደ ማወቅ ከፍታ ምን መጣ። እንደውም ሙሴ ፊቴን አሳየኝና ይበቃኛል ሲለው ምንድነው ያለው? ፊቴን አይቶ መቆም የሚችል የለም። በአንድ በኩል ስታይ እንኳንም አልተናገሩ ያስብልሃል። ምክንያቱም የተናገሩትም የሚናገሩት በጣም አስደንጋጭ የሆነብን ስለሆነ ማለት ነው። ነውር በአደባባይ ፀሐይ የሞቀውን አገር ያወቀውን ነውር ስትናገር ጨለምተኛ ትባላለህ። ደግነቱ ጨውን ሲያነሳ ድንጋይንም አንስቷል።